በእርግጥ አሁን ለሚጠይቅ ሰው ፀሐይና ጨረቃ የተፈጠሩ ተረተረው ነው። ይሄ ቃል የተጀመረው ከእለተ እሁድ ነው። ፀሐይ ጨረቃ ሳይፈጠሩ እንዴት ጧትም ሆነ ማታም ሆነ ማለት ይቻላል? አዎ ፀሐይና ጨረቃ አልተፈጠሩም እንጂ ምድር ጨለማ አይደለችም። አሁን ቤተ ክርስቲያናችን ውለታ የለሽ አይደለችም። ውለታዋ ከባድ ነው። እንግዲህ ከኖህ በፊት ሰው የለም አለ የሚል ካለ ግልጽ ነው፣ እንነጋገራለን። ቢኖሩም በማያ ጠፍተዋል። ወተርፉ ሰማኒቱ ነፍስ ዳጣን እኮ ነው። ስምንት ነፍስ፣ ሶስቱ ከነ ልጆቻቸው ስንት ናቸው? ስድስት። እሱ ከሚና ሚስቱ ስንት ነው? ስምንት። በቃ የለማ ሰው። ምድር የሚያምርባት የምድር ጌጦቿ እኛ ነን። አሁንም ተላይ ሆነን እናጌጣለን፣ በኋላም ደግሞ ከውስጥ ታደርገናለን። ማርቆስና ሉቃስ ምንድን ናቸው? አርድእት ናቸው እኮ ሐዋርያት አይደሉ። ወንጌል እንግዲህ የሚገርማችሁ ነገር 12ቱም ሐዋርያት ጽፈዋል ከይሁዳ በቀር። አሁን የጫማ አድርጌ ሲሄድ ጫማውን የሚሸከመው እኔ ነኝ። ጫማ አይደለም የሚሸከመው። ዘረኝነት፣ አመፀኝነት፣ ተንኮል፣ ክፋት፣ ምቀኝነት፣ ይሄ ሁሉ ዮሐንስ አስተካክሉ ብሏል። በቃ ከ600 ዓመት በኋላ የሚመጣ የፀሐይ ግርዶሽ አለ። ሪና መዓልቱና ሌሊቱ አንድ አይነት ነው የሚሆነው። እስራኤላውያን በበደሉ የኤሊ ልጆች በበደሉ ታቦተ ጽዮን ምን አደረገች? አንዳንድ ጊዜ እግዚአብሔር በቤቱ ነው የሚፈርደው። ያን ጅራፍ ይዞት ቢመጣ እንደው በዛ በላይኛውስ በአራት ኪሎ በዚህስ በእኛ በአጥቢያ ቤተ ክርስቲያን አንድ የሚቆም እሱ ፊት ይገኛል እንዴ? ምንድን ነው እየሰራን ያለ ነው? የቄስ አፋሩ ያህያውሩ ምን ያደርጋል ተብሎ ከአራት ኪሎ ከጥጉ ጀምሮ አጠቃላይ ይሄ ቃልቲ አጠቃላይ ፍል ውሃ ነው። እነዚያን ቢለቃቸው እኮ ይቺ ከተማ የለችም። በቤተ ክርስቲያንም እኮ ተቸግረናል ወንድሜ። አንድ ሰው ተቀጥሮ ሲመጣ ገና ቤተ መቅደስ ሳይገባ የት ሀገር ሰው ነው? እንዲያውም ቤተ ክርስቲያን እየተሸጠች አይደለም እንዴ? ይሄ ይቅር አባቶች ተው በሏቸው፣ ተቆጧቸው። እኔ ድጓ ያቋቋም መምህር ነኝ። አቋቋም መምህርነት የና ደጓ መምህርነት አያወጣኝም፣ ስራ ነው የሚያወጣ። እዚህ ስንሰብክ ካባ ቀሚስ አድርገን እንሰብካለን። ልክ ከግቢው ሳንወጣ ወርሳ ውስጥ አድርገን ጃኬትና ሱፍ ለብሰን የት እንደምናመሽ አይታወቅም። አሳይ እግዚአብሔር፣ ግድ የለም አንዳንዴ ህልም አሳያቸው። እንደዚህ እያረክ ራእይ ግለጽላቸው ፈጣሪ። እየሰማኸኝ ነው አይደል? ሊቀ ጠበብት አክሊለ ብርሃን ታደሰ ጎበዜ እባላለሁ። በቤተ ክርስቲያን የአገልግሎት ሙያ የተክሌ አቋቋም ቤተ ማርያም እና የድጓ ዝማሬ ሙያ ስት መምህር ነኝ። አሁንም የሰዋሰው ብርሃን መንፈሳዊ ኮሌጅ የአዲስ ኪዳን ትርጓሚ ሶስተኛ ዓመት ተማሪ ነኝ። አሁን የማገለግልበት ደብር ለ17 ዓመት ያህል ከቤተልሔም እንደመጣሁ የገባሁበት ይኸው ካቴድራል ደብረ ገሊላ ቅዱስ አማኑኤል በአዲስ አበባ ሀገረ ስብከት በወረዳ 4 አዲስ ከተማ ክፍለ ከተማ ውስጥ የሚገኘው ብቸኛው ካቴድራል ደብረ ገሊላ አማኑኤል በድጓ መምህርነት ነው አሁን የማገለግለው። ዘመናት ከአዳም ጀምረው ዘመናት አሉ። የዘመናት ባለቤት ዘመናትን በእለታት እየመሰረተ ጧትም ሆነ ማታም ሆነ እያለ ፈጣሪያችን ዘመናትን ከመጀመሪያ ከእለተ እሁድ ፍጥረት ጀምሮ ዘመናትን መስርቶልናል። ዘመናት አዳም ከተፈጠረበት እለተ አርብ ጀምረው ሲቆጠሩ ቆይተዋል። ኋላ እንገልጸዋለን በየደረጃው። ኖህም ከመርከብ ከወጣበት እለት ጀምረው ሲቆጠሩ ቆይተዋል። እስራኤላውያን ከግብጽ ባርነት ከወጡበት ጀምረው የተለያየ አቆጣጠር አላቸው። ዘመናት ልዩነት የላቸውም። ዘመናት ቀመር ቢኖርም ባይኖርም ቢቆጠርም ባይቆጠርም ዘመናት መኖራቸው አይቀርም። ዘመናት ገደብ የሆኑት ለእኛ ነው። አዳም ከገነት ተስፋ ከተለየ በኋላ የታዘዘውን ትእዛዝ ካፈረሰ በኋላ ዘመናት አስፈልገውታል። ከዛ በፊት ቢቆጥርም የዘመንን ጥቅም አላወቀውም። ከሱባኤ መልስ በ35 ቀን ከዚያ ከባህር ሱባኤ አዳምና ሔዋንን አታሎ ካወጣቸው በኋላ በመንገድ ላይ የደረሰባቸው መከራ ያው ግልጽ ነው። አሁን እዚህ ላይ የሚዘረዘርበት ሰዓት አይደለም። ያንን ዲያብሎስ የጣለበትን አደጋ ደሙ ስለፈሰሰ መከራ ስለደረሰበት ስንዴ ጨምሮ የፈሰሰውን ደም ጨምሮ መስዋዕት ለእግዚአብሔር ሲያቀርብ ይሄ አንተ መስዋዕት ለጊዜው ነው፣ ኋላ ግን እኔ መስዋዕት ሆኜ አድንሃለሁ፣ ግን 5 ቀን ተኩል ነው የምመጣው ብሎ 5500 ዘመን እንዲቆጥር አድርጎታል።
ከዚህ በኋላ ነቢያትም ተነነ ሄኖክ አሉ፣ ቀመር አስቀምጠዋል፣ በሱባኤ ቆጥረዋል፣ እነ ዳንኤል አሉ፣ የነ ዳዊት አለ። ይሄ ሁሉ እንግዲህ የኛ ዘመናት የሚጠቅሙት እነዚህን አውቀን የክርስቶስን መወለድ ለአዳም ከዚህ በኋላ ደግሞ ዳግም ምጽአቱ የሚደርስበትን ሰዓት ድረ ተፈጸመ ሱባኤ ሰንበታት ስሳ በምጽአት ከታት ማዕበሳ ሰባቱ ሰንበታት ከተፈጸሙ በኋላ ምጽአትህ ይደርሳል ብሎ ዳንኤል አስቀምጧል። እነዚህም ማግኘት የምንችለው በዘመን ነው። ዘመን አለፈ፣ ዘመን ተተካ የሚባለው ለራሳችን ነው። ዘመን ማለት ሰው ነው፣ የሰው ልጅ ነው፣ የሰው ልጅ ነው። ዘመን ስለተቀየረ አንዱ ዓመት አንዱ ዓመት ስለመጣ የሚለወጥ ነገር የለም። ሰው የራሱን አስተሳሰብ የባለፈው የነበረውን እስከዛሬ ሲያጠፋ የነበረውን ጥፋቱን ትቶ ንስሐ ገብቶ አዲስ ህይወት አዲስ አስተሳሰብ ሲጀምር አዲስ ዘመን ነው እንጂ 2017 ስለመጣ ሰው አስተሳሰቡን ካልቀየረ በዛው ቀጠለበት ምንም ዘመኑ ተለወጠ አይባልም። አሮጌም አዲስም የሚባል የሰው አስተሳሰብ ነው። ምንድነው ያለው? ዘመን አንተ ይላል። አንተ ክፉ ስትሆን ዘመን ክፉ ይሆናል። አንተ መልካም ስትሆን፣ ሰላማዊ ስትሆን፣ ደግ ነገር ስታስብ ዘመኑም ሰላም ይሆናል ነው የሚለው እና የዘመን መለዋወጥ የዘመን መቀያየር ለአባቶች የተቆጠረውን ሱባኤ የተነገረውን ትንቢት ለማወቅ የተጠቀሙበት ነው። የዘመን አለዋወጥ እንግዲህ ከአዳም ከእለተ አርብ ጀምሮ እለተ አርብ የአዳም ከዚህ በኋላ የሄኖክ ከመርከብ መውጣት ሌሎችም የዘረዘርኳቸው ዘመኖች ለተነገሩ ትንቢቶች ለሚፈጸሙ ድርጊቶች እንጂ የዘመን መሸጋገርና መለዋወጥ ለእኛ ለውጥ አያመጣልንም። የእኛ ጭንቅላት ሲለወጥ ነው ዘመን የሚጠቅመው ማለት ነው። እና ለማንኛውም እግዚአብሔር ከረዳን 2016 ያሳለፍነውን መከራ በ2017 እንዳናየው አይምሯችን እንዲለወጥ እግዚአብሔር ይርዳን። አዎ ቅድም ጀመር አድርጌዋለሁ። ዘመን እንዴት ይቆጠራል ሲባል ዘመን የሚቆጠረው በሰከንድ በቤተ ክርስቲያን አቆጣጠር ስድስት አሉ። ካልኢት፣ ራብዒት፣ ሳድሲት፣ ሐምሲት የሚባሉ በሰከንድ፣ በደቂቃ፣ በእለት፣ በወርህ፣ በአመት በዚህ ነው የሚቆጠረው። ግን ይሄን ዘመን የዘመኑ ባለቤት አሁን ጥያቄውም ላይ ወደፊት ሳይኖር አይቀርም የዘመኑ ባለቤት ራሱ እግዚአብሔር ነው። የዘመን ብርሃነ ብርሃናት ፈጣሪ አዝማናት ይላል። ዘመኖችን የፈጠረ የሚያቆያቸውም የሚያሳልፋቸውም እግዚአብሔር ነው። ሌላ ባለቤት የላቸውም የዘመናት ባለቤቱ ስለሆነ ዘመናትን ቅድም እንደገለጽኩት ራሱን የመሰረታቸው በምን በእለት ዘፍጥረት ምዕራፍ 1 ከቁጥር 5 ላይ ስንመለከት ጧትም ሆነ ማታም ሆነ ይላል። ይሄ ማለት ዘመን ተጀመረ ማለት ነው። ጧት ሆነ ማታ ሆነ። በእርግጥ አሁን ለሚጠይቅ ሰው ፀሐይና ጨረቃ የተፈጠሩ ዕለተ ረቡዕ ነው። ይሄ ቃል የተጀመረው ከዕለተ እሁድ ነው። ፀሐይ ጨረቃ ሳይፈጠሩ እንዴት ጧትም ሆነ ማታም ሆነ ማለት ይቻላል? አዎ ፀሐይና ጨረቃ አልተፈጠሩም እንጂ ምድር ጨለማ አይደለችም። ምንድነው? በውሃ ላይ ብርሃን ሰፎ ነበር እኮ ይላል አይደል እንዴ? ብርሃኑ እንደዚህ እንደ ፀሐይ የሚታይ ብርሃን አይደለም እንጂ ምድርን በጨለማ አይደለም የፈጠራት፣ ብርሃን አድርጎ ነው። በማታ ላይ ደግሞ ብርሃኑ እንደብዘዝ ያደርገዋል። አሁን ጧትም ሆነ ማታም ሆነ እያለ እስከ ረቡዕ ቆይቷል። ከረቡዕ በኋላ ግን የቀንና የሌሊት መለያ ብርሃናቶችን ፈጥሯል። ደግሞ ዕለተ ረቡዕ ፀሐይና ጨረቃን ማለት ነው። ይሄ የዘመን እንዴት ይቆጠራል ለማለት ዘመን የሚቆጠርበት መነሻው ይሄ ነው። ከዚህ በኋላ ወደ እነ ቅዱስ ዲሜጥሮስ ቀመር በብሉይ ኪዳን ወደ ነበሩት አባቶቻችን ቀመር ስንሄድ ብዙ አቆጣጠር አለ። ዓለማት የተለያየ አቆጣጠር አላቸው። እንኳን ዓለማት ጋር ይቅርና ኢትዮጵያ ውስጥ ብንመጣ እኮ የታወቀው የኦርቶዶክስ እምነት ቋሚ ነባሩ ስለተባለ እንጂ በየብሔሩ እኮ ብትሄድ ዘነመለን ወለጭ የተለያየ እኮ ነው። ይሄ ጨምበላላ የሚባል አለ፣ ሌላ ነገር አለ። በየብሔሩ በየነገዱ የዘመን መለወጫ እያለ ሁሉም ያከብራል። የታወቀውን ነው። በዓለም ከገባንማ ከአይሁዳውያን ጀምሮ አይሁዳውያን ቅድም እንደተነጋገር ነው ከግብጽ የወጡበትን ነው የሚያከብሩት። ሌላ ሮማውያን የራሳቸው አለ። በሮም ነገስታት አሁን 7 ዓመት ልዩነት አለ ከኛ ጋር የውጭ ዓለማት። አሁን እነሱ የክርስቶስን መወለድ ሳይሆን ይዘው የተነሱት እነሱ ደግሞ የሮም መንግስት የተመሰረተበትና ከተማዋ የተቆረቆረችበትን ይዘው ስለጀመሩ ከእኛ ጋር 7 ዓመት ልዩነት መጣ። ልዩነት አለው። የዓለማት አረቦች የአረብ አቆጣጠር አለ ለብቻው። እነሱ በጨረቃ ነው የሚቆጥሩት፣ እኛ በፀሐይ ነው የምንቆጥረው። ይለያያል። አሁን የኖህ ቀመረ ኖህ አሁን እሱ በፀሐይ ነው የሚቆጥረው። ሌሎች ደግሞ አሁን አይሁዳውያን በጨረቃ አረባውያን በጨረቃ ነው የሚቆጥሩት።
አሁን አሁን እየተለወጠ መጥቷል እንጂ እና የዘመን አቆጣጠሩ ስልቱ መንገዱ ብዙ ነው። ኢትዮጵያ ለዘመናት አዲስ አይደለችም። ስትነሳ ምክንያት አላት። ለምታደርገው ነገር ሁሉ ኢትዮጵያ ሀገራችን በሃይማኖቱ ብቻ ሳይሆን ቤተ መንግስቱም በቤተ ክህነቱ ጭምር ሲተዳደር ስለነበረ ነው። አሁን ነው እንግዲህ እንግሊዝ ቋንቋ ማናውቀው ቋንቋ ስለመጣብን ነው እንጂ ቤተ ክርስቲያን ነገስታቱን በግዕዝ ትምህርት አሰልጥና ጽሑፉንም ጭምር ብራና ቀርጻ ቀለም በጥብጣ አሰልጥና ነው ወደ ቤተ መንግስት የምትልካቸው። አሁን ቤተ ክርስቲያናችን ውለታ የለሽ አይደለችም። ውለታዋ ከባድ ነው። ነገስታቱ በቁም ጽሑፍ እኮ ነው ጽፎ የነበረው በእኛ ብራና ጽሑፍ። አሁን የተለያየ ነው። እዛው ነገስታቱ ከቤተ መንግስት መጥተው ቤተ ክርስቲያን አስቀድሰው ሲችሉም የሚቀድሱ ነገስታት ነበሩ። በዚህ የቆየች ነች ቤተ እንደው ኢትዮጵያ ሀገራችን ወደ ኦርቶዶክስ ሳንመጣ ይሄንን የዘመን መለወጫ እንዴት አድርጋ ነው ያቆየችው እስከ ሐዲስ ኪዳን ብንል እንኳን ይሄ ትልቅ መነሳት ያለበት ነው። ኢትዮጵያ ከዛ በፊት ያለውን ህይወት ታሪኳን አናቅም። የኢትዮጵያ ህይወት ታሪክ የሚታወቀው ከነገደ ካም፣ ከነገደ ኖህ ከመጡ፣ ከነገደ ኩሽ፣ ከነገደ ዮቅጣን የካም ልጆች ወደዚህ ከመጡበት ዘመን ጀምሮ ነው የኢትዮጵያ ታሪክ እየተነገረ ያለው እንጂ ከዛ በፊት ዱር ሆና ትኑር፣ እነማን ሰፍረውባት ይኑሩ የሚታወቅ ነገር የለም። የተጻፈው ከዛ ወዲህ ያለው ያ ደግሞ ሶስቱ የኖህ ልጆች አገር ተካፍለዋል፣ እጣ ተጣጥለዋል። ሲጣጣሉ ምስራቅ አይደለ አገራችን፣ ምስራቁ ለነገደ ካም ደርሶታል። እንግዲህ ከኖህ በፊት ሰው የለም አለ የሚል ካለ ግልጽ ነው፣ እንነጋገራለን። ቢኖሩም በማያህ ጠፍተዋል። ወተርፉ ሰማኒቱ ነፍስ ዳጣን እኮ ነው። ስምንት ነፍስ፣ ሶስቱ ከነ ልጆቻቸው ስንት ናቸው? ስድስት። እሱ ከነ ሚስቱ ስንት ነው? ስምንት። በቃ የለማ ሰው። እነሱ ከዚያች በመርከቧ አድናቸው። መርከብ ቤተ ክርስቲያን ነች ለእኛ ዛሬ። መርከባችን ድንግል ማርያም ነች። አዎ ኖህ በመርከብ ከማያህ እንደዳነ ዛሬም በቤተ ክርስቲያን ነው የታመመው ሁሉ በሽታው በዓለም ሄዶ በታላላቅ ሆስፒታሎች በታላላቅ ባለሙያዎች ተመርምሮ አትድንም ከተ በኋላ ቤተ ክርስቲያን መጥቶ እምነቱን ሲቀባ ጸበሉን ሲጠመቀው እዙ በጸበሉ ይድናል፣ በቅዳሴ ጸበሉ ይድናል። ቤተ ክርስቲያናችን የኖህ መርከብ ነች። ኖህ ከጥፋት እንደዳነ ዛሬም እኛ ከደዌ ስጋ ከደዌ ነፍስ የምንድንባት ድንግል ማርያም መርከባችን ነች። እና ይህ ከመርከብ ከዛ ከጥፋት ውሃ ከወጣ በኋላ ሀዘን እንዳለ ሁሉ ደስታ አይቀርም። ሰው እንደተቸገረ ሁሉ ተቸግሮ አይቀርም፣ አንድ ቀን ያገኛል። የታመመ ሁሉ ታሞ አይቀር ይድናል። የኖህ ጥፋት፣ የኖህ ስቃይ፣ የኖህ መከራ ላጠፉት ሰዎች እንጂ ለኖህ አይደለም። ኖህ ጻድቅ ነው፣ እግዚአብሔር የሚወደው ሰው ነው። ከጥፋት ውሃ በኋላ ወደ መሬት ወርዷል። እሱ እንኳን ቢብሎ ነበረ አንተ መፍረድ ላይቀር የኔ ልጆች መወድላቸው ስለማይቀር አላረገውም አለ። እያማስና ለምድር ዳግም በማያይ ከዚህ በኋላ እሰይም ቀስቴ በውስተ ደመና በደመና ላይ ቀስትን ምልክት አድርግልሃለሁ፣ ሶስት ህብር ያለው ብጫ፣ ቀይ፣ ጥቁር የኢትዮጵያ ባንዲራ። ዝም ብሎ እኮ አልመጣም። አሁን ይሄ ሰው ሁሉ ይጠራዋል እንጂ የእግዚአብሔር ቃል ኪዳን እኮ ያለበት ነው። ይሄ ባንዲራ የእግዚአብሔር ቃል ኪዳን ያለበት ነው። እሰይም ቀስቴ በውስተ ደመና እኮ ነው ያለው። ምድርህን በንፍር ውሃ እንዳላጠፋ ይህ ምልክት አሳየላለሁ። ኢትዮጵያ እየተጠቀመች ያለችው ከእግዚአብሔር ጋር የሚያገናኝ ቃል ኪዳን ያለው ባንዲራ ነው። ሌሎቹ እኮ ብዙ አይነት መልክ አለ፣ ድብልቅልቅ ያለ። የኢትዮጵያ ግን በዚያቸው በብሉይ ኪዳን ባለችው ህግ መሰረት ነው። እና ይህ ኖህ ከዚያ ከመርከብ ከወጣ በኋላ እግዚአብሔር ይህን ቃል ኪዳን ስለሰጠው ዝም ብሎ በዚያው አልተቀመጠም። በሉ ልጆቼ እንግዲህ ዓለም ባድዋን ነችና በማያህ ጠፍቷል፣ የሰው ዘር የለም። ባድዋን እንዳትሆን ያው ለምድር ሽፋን ነው የተወጠፈ፣ ሌላ ነገር እኮ የለው። ባድዋን ብትሆን ታስጠላለች። አሁን ይህ ከተማ ህንጻው ባይኖር ሰው ባይኖር ይህ ሁላ ውበት አለ እንዴ? ሰው እኮ ነው እንደዚህ ያሳምረው አዲስ አበባ ያሰኘው። አውሮፓን ብትሄድ በዚያ ሁሉ አፍሪካ አሜሪካ የምትለው ሰው ስለበዛ ኢኮኖሚ ስላለ እንጂ ሰው ከሌለ ጫካ እኮ ነው፣ ምን ዋጋ አለው? ምድር የሚያምርባት የምድር ጌጦቿ እኛ ነን። አሁንም ተላይ ሆነን እናጌጣለን፣ በኋላም ደግሞ ከውስጥ ታደርገናለች። ይሄ የታወቀ ነው። ስለዚህ ሂዱ አለና አባታቸው ሲያዛቸው እጣ ተጣጣሉ። ኢትዮጵያ ለካም ወጣችለት። በዚህ በወጣችበት ሰዓት ሲመጣ ምድሩ አጊጦ አምሮ አብቦ አዳባ ሰሎሞን ጥቃይ ለብሰ ከመሎን ጽጌያት አይደል እንደው ይገርማል እኮ። ምንም ሀብታም ቢሆን ያንዷን አበባ ያህል ጌጥ ያለው ሰው የሚለብስ የለም እኮ። በጣም መዓዛቸው ያምራል፣ ጌጣቸው ያምራል። እዛ ሲያየው ውበቱ ተማረከ። ይሄ እንቁ
እጣ እንቁ ጣጣሽ ምን ብሏል? እንቁ የሆነ እጣ ነው ይወጣልህ ነው። ይህ የሚያምር እጣ፣ ይህን የመሰለ ሀገር፣ ይችን የመሰለች ሀገር፣ እውነትም ኢትዮጵያ የተቀደሰች ሀገር ነች። ያለ ሐዋርያ ያለ ሰባኪ የምታምን ሃይማኖቷ የጸና እንግዳ ተቀባይ አክባሪ፣ ስንቶቹን እንግድነት ተቀብለናል አይደለ እንዴ? ዛሬ ያው ባለቤት ሆነዋል አሁን እንኳን እና እንደዚህ ያለች ሀገር ነች። በጣም ደስ ስላለው የወር መጀመሪያ ያደረገው ማን ነው? መስከረምን መስከረም አንድ ቀን ዮሐንስ የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ ስለሆን ዕለተ ቀመር ይባላል። ይሄ ዕለት ከመስከረም አንድ ጀምረን ነው የምናከብረው። አዎ ጥሩ ጥያቄ ነው። አሁን ይሄ እንዴት ተሰየመ? እነሱስ እነማን ናቸው? ምክንያቱ ምንድን ነው? የተሰየመበት ትክክል ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ለምን ተሰየሙ ቢባል ከደብረ ታቦር ስንጀምር ጌታችን ለአንድ ሳይድ ለአንድ ወገን ብቻ አይደለም እድሉ የተሰጠው። አሁን እዛ ደብረ ታቦር ላይ ምስጢር ላይ ስንሄድ ከነቢያት ሁለት መጥተዋል፣ ከሐዋርያት ሶስት አሉ። ለነቢያት ብቻ ቢገልጽ ሐዋርያት እኛ አልሰማንም አላየንም ይሉ ነበረ። ለሐዋርያት ብቻ ቢገልጽ ከነቢያት እሱም ማየት የፈለጉ ሰዎች አሉ። እነ ሙሴ ገጽህን አሳየኝ ያሉ ሰዎች አሉ። ደግሞ ለእነሱ ተስፋ ሰጥቷቸዋል። ጌታ የሚዋሽ ቃል አይደለም እየሱ ቃል ወዘነበብ አይደለም የሚለው የተናገረውን አያስቀርምና ያም የጠየቁ ሰዎች ማየት አለባቸው። እነዚህም ደግሞ መንግስት ፈላጊዎች አሉ። እዚህ ውስጥ ደግሞ ሁለት ሰዎች አሉ አይደል? ቀኝና ግራ እንቀመጥ ያሉ ከሐዋርያት አንደኛው ደግሞ ምስክርነት ስጥ ቢባል ሌሎቹ ኤልያስ ነህ ሙሴ ነህ ሲሉ በአማን አንተ ወልደ እግዚአብሔር ብሎ የመሰከረ ሰው አለ። ማን ነው? ቅዱስ ጴጥሮስ። እሱም ማየት አለበት። ይሄ ስላስፈለገ አሁንም እዚህ አራቱ ወንጌላውያን ላይ የተካተተው እንደዚያ ነው። ማርቆስና ሉቃስ ምንድን ናቸው? አርድእት ናቸው እኮ ሐዋርያት አይደሉ። አራቱንም ከአርድእት ቢያደርግ የሚቀበል የለም። እንኳን ይህን ያህል ምክንያት ተገኝቶ በዘመኑ የነበሩ አይሁዳውያን ታውቋቸዋለህ፣ ፈሪሳውያንና ሰዱቃውያን ናቸው። አይቀበሉም። የት ነበሩና እነሱ ተማሪዎች፣ ደቀ መዛሙርቱ 12ቱ ተአምራቱን ትምህርቱን ያዩ ሰዎች እያሉ እነሱ ምኑን አይተውት ነው እነዚህ ብሎ አይቀበሏቸውም። ምስጢረ ምጽአቱን በደብረ ዘይት ያዩ፣ ምስጢረ መንግስቱን በደብረ ታቦር ያዩ፣ ደቀ መዛሙርቱ እያዩ እያሉ እንዴት ነው እኛ የምንቀበለው ብለው እነሱን አይቀበሏቸውም ነበር። አሁን ሁለቱን ከነሱ አደረገ። አራቱን ደግሞ ማቴዎስና ዮሐንስን ከወንጌሉን የተደረጉት እነዚህ ደግሞ ወንጌላውያኑ ቢቀሩ ኖሮ ያ ችግር ነበር። ደግሞ ወንጌላውያን ብቻ ቢሆኑ አርድእቱ ከሌሉ ደግሞ ወንጌላውያኖቹ ይዞ ቢቀሩ አርድእት ለስብከት ሲሄዱ ወንጌል አልጻፉም። እነዚህ አልተማሩም፣ አያውቁትም። አሁንም ሊባሉ ነው፣ ሌላም ችግር ሊፈጠር ነው። እነሱም ብቻ ቢሆኑ ችግር አለ። ሐዋርያት አልተካተቱም ተብሎ አርድእት ብቻ ቢሆኑ ማለት ነው። ሐዋርያቱ ብቻም ቢሆኑ ደግሞ ችግር አለ፣ አልተማሩም ሊባሉ ነው አሁን ደግሞ። ስለዚህ ሁለቱንም አጣጥተው ወንጌል እንግዲህ የሚገርማችሁ ነገር 12ቱም ሐዋርያት ጽፈዋል። ከይሁዳ በቀር ማቴያስ ነው የተተካው። ሁሉም ጽፏል፣ ከአርድእትም የጻፈ አለ። ስለዚህ ወንጌሉ በጣም ብዙ ነበረ። አሁን በዲድስቅልያ በተቀመጡ ጊዜ አባቶቻችን ሊቃውንቱ እያስተያዩ ነው በትክክለኛ የተጻፈው ለስብከት የሚቀርበው እውነተኛነቱ የተረጋገጠለት የታረመው እርማት ያለው ቃሉ እምነት የሚያሰጠው እምነት የሚያስጥለው። አዎ አንዳንድ ሰው ሲያወራ ውሸቱን እውነት ያስመስለዋል። ይሄ ትክክለኛ እንደው ሲናገሩት ሲሰብኩት ሲያስተምሩትም ሲነበብም እንደው እውነተኛነቱ 100% የሆነው ተመርጦ አየ እነዚህ ይሻላል ተብሎ ከዚህ በኋላ ያው በልማዳቸው አንዳንድ ጊዜ መጽሐፍ ተጽፎ እንትን ሲል ከውሃ ላይ ይጣላል፣ ከውሃ ድና ሲወጣ ከእሳት ላይ ይጣላል። በእንደዚህም ሞክረው ሊሆን ይችላል፣ እኛ በዘመኑ ስላልነበር ነው። እንደዚህ አድርገው ከሐዋርያት ሁለት ከአርድእት ሁለቱን አድርገው እነዚህ እንግዲህ ወንጌላቶቹ ይጻፉ ተብሎ በአራት ተወሰነ። 10 ማድረግ ይቻል ነበር እኮ 12 ማድረግ ይቻል ነበረ። አንዳንድ ድርሰቶች አሁን እማ አርባዕቱ አፍላጋት ይላል። አንደኛ መነሻ ያደረጉት ኪሩቤል ነው። አራቱ ኪሩቤል ጸወርተ መንበሮቹ ገጸ ሰብ ወገጸ እንስሳ፣ ገጸ ንስር ወገጸ አንበሳ። አሁን ዘብእሲ ማቴዎስ ነው። አሁን ያ በምስራቁ በኩል ወደ ምዕራብ ፊቱን የሚያደርገው ሰው የሚመስለው ማለት ነው፣ ጸወርተ መንበር። አሁን ማቴዎስን በማን ነው የመሰሉት? በና በኪሩቤል በአራቱ የመጀመሪያው ኪሩቤል አንደኛው ኪሩቤል በሰው ነው የተመሰለው፣ ፊቱን ወደዛ ወደ ምዕራብ አድርጎ የሚታየው። ከዚህ ቀጥሎ ዘአንበሳ ማርቆስ ነው። እዛው ኪሩቤል ያሉበትን ከናምሳላቸው ከነንትናቸው ነው ያመጡት። ዘንስር ዮሐንስ፣ ዘላህም ሉቃስ አራቱንም ወንጌላውያን በአራቱ ጸወርተ መንበር
በአራቱ ጸወርተ መንበር አድርገው በዚህ ወሰን ተብሎ ነው በዚህ የተወሰነው። ሌላ ምሳሌ አራቱ አፍላጋት አሉ፣ ኤፌሶን፣ ኤፍራጥስ እነዚህ ወንዞቻችን። ሌላው አራቱ ከዋክብት አሉ፣ ህልሜል፣ ሜሌክ፣ ምርክኤል የሚባሉ መገብተ አውራህ ናቸው። እነዚህም እና ብዙ ምሳሌ ያላቸው በእነዚህ ምሳሌ ነው ያደረጓቸው። በጸወርተ መንበር በአራቱ ኪሩቤል ዋናው ርዕስ ከነ እንስሳቱና ከነ እንትኑ ኪሩቤልን አምሳል አድርገው እንግዲህ እነዚያ አእማደ መንበር ናቸው። ምናልባት መንበሩን የሚሸከመው እሱ ነው እንጂ እነሱ እሱን አይሸከሙትም። አሁን የጫማ አድርጌ ሲሄድ ጫማውን የሚሸከመው እኔ ነኝ። ጫማ አይደለም የሚሸከመኝ፣ ተሸክሜው የምዞረው እኔ ነኝ። ግን እንደዚያ ምሳሌ ነው። ያው ዞሮ ከሌ ጫማ አድርጓል ነው። ባዶ እግሬን ብሄድ ደግሞ ሾክ ስለሚወጋኝ ጫማው ብቻውን ደግሞ ተሸካሚ ሳልሆን ጥቅምም ይሰጣል። እና ጸወርተ መንበር ተብሎ ለእንትን ተደረገ እንጂ ፈጣሪያችንን አልወዛ ያገምሮ ነው ሰማያው ምድር እያገምሮ አይደል? ማን ይችለዋል? እንኳን እነዚያ አርባዕቱ እንስሳ ቀርቶ የሚችለው የለም። ቢሆንም ለምሳሌ ያህል ጸወርተ መንበር ተብለው ተቀምጠዋልና በእነሱ አምሳል ነው የተደረገው። የወሰኑትም ሐዋርያት ናቸው ነው። ቅዱስ ዮሐንስ ለዚህ ዕለት ስያሜ ለዚህ ዕለት መጠሪያ በሱ እንዲሆን ቤተ ክርስቲያን የወሰነችበት ዮሐንስ የብሉይ ኪዳን መፈጸሚያ የሐዲስ ኪዳን መጀመሪያ ነው። ዮሐንስ መጥምቅ ነው። እንግዲህ ዮሐንስ መጥምቁ እኮ ነው፣ በዮሐንስ ወንጌላዊ ሳይሆን በዮሐንስ መጥምቁ ነው። አንደኛ ጌታን ያጠመቀ ነው፣ ምስጢር አለው፣ ምስጢረ መለኮት አለው። ሁለተኛ ጽሑፍ ፍኖት ወለልዑል እያለ ጎዳና ጥረጉ፣ ጥርጊያውንም አዘጋጁ፣ የጎበጠውን አስተካክሉ፣ ጎድጓዳው ይቅና፣ ተራራማው ይስተካከል እያለ ለዚህ ለሐዲስ ኪዳን ጥምቀት ለኢየሱስ ክርስቶስ ጥምቀት እሱ የንስሐ ጥምቀት መጀመሪያ ጠምቅ ነበር። የብሉይ ኪዳን መጀመሪያ፣ የብሉይ ኪዳን መጨረሻ፣ የሐዲስ ኪዳን መጀመሪያ ስለሆነ አሁን በዚህ አውደ ዓመት ላይ በዚሁ መስከረም ላይ ኢትዮጵያ ስታከብር እንደቆየችው ቅድም እንደተነጋገር ነው ከኖህ ልጆች ከካም ጀምሮ ከኖህ መርከብ ወደ የብስ መርገጥ ጀምሮ ከጥፋት ውሃ በኋላ እለቱ ተጀምሮ ከዚህ እንደተጀመረ መስከረም ሆኖ ይታወቃል ከጥንትም ጀምሮ። አሁን ግን እለተ ዮሐንስ መስከረም አንድ ቀን እንዲሆን የታሰበበት ይችን እለት እለተ ቀመር ብለዋታል። እለተ ቀመር እለተ ቀመር የተባለችበት ዮሐንስ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ስለሆነ እንደገና ጥርጊያውን አዘጋጁ፣ ጎዳናው አስተካክሉ፣ ንስሐ ግቡ፣ ለንስሐ ፍሬ አድርጉ እያለ ስለ ንስሐ ጥምቀት ሲያስተምር የነበረ አሁን ይሄ እኮ ራሱ ጥሩ ነው። ዮሐንስ መሆኑ በጣም ጥሩ ነው። የንስሐ ጥምቀት እያጠመቀ ነው የቆየው። ከንስሐ ጥምቀት በኋላ የመጣው የመንፈስ ልጅነት፣ የመንፈስ ቅዱስ ልጅነት ጥምቀት ነው። አሁን ጎዳና ጠራጊ ስለሆነ ጥሩ ነው። አሁን ይሄ በ2016 የነበረው ሰላም የማጣት ፍቅር የማጣት በኃጢአት ላይ ዝም ብሎ ተመስርቶ ኃጢአትን እንደ በጎ ስራ ይዞ መቆየት ዮሐንስ ጥረጉ፣ ጎዳናው አስተካክሉ እንደተባለ በዚሁ በአዲስ ዓመት ይህን ሁሉ ጥርግርግ አድርገን ጥለን 2000 ዓመትን ለመቀበል በቃ ይሄ ልቡናችን ውስጥ ያለ ብዙ የተቆለለ ድንጋይ አለ። ዘረኝነት፣ አመፀኝነት፣ ተንኮል፣ ክፋት፣ ምቀኝነት፣ ይሄ ሁሉ ዮሐንስ አስተካክሉ ብሏል። በቃ መንገዱን አስተካክሉ ስላለ ለ2017 ጥርግ አድርጎ እዚህ ልብ ውስጥ ያለውን መንገድ እንዳስባልት ማለት ነው። ለአዲሱ ዓመት በቃ የሚገባ ፍሬ አድርጓል። ዓለም የሚገባ ፍሬ እንድናደርግ፣ ሰላማዊ ኑሮ እንድንኖር፣ አገራችን ሰላም እንድትሆን ጥሩ ነው። በዕለተ ዮሐንስ መሆኑ ዮሐንስ የክርስቶስ ጎዳና ጠራጊ ነው። ክርስቶስ ደግሞ አዲስ ዓመት ነው። ለእኛ ሐዲስ ኪዳናችን ነው፣ አዲስ ዓመታችን ነው። ሁልጊዜ የማንጠግበው ብንበላው ስጋው ደሙን ብንበላ ብንጠጣ የማይጠገበው አዲስ ሕይወታችን ኢየሱስ ክርስቶስ፣ አዲስ ዘመናችን ለእኛ ሁልጊዜ አዲስ ኪዳናችን ስለሆነ ዮሐንስ እንደ ብሉይ ኪዳን ሆኖ ለክርስቶስ አዲስ ጎዳና የጠረገለት ስለሆነ ለአዲሱ ዓመት ለኢየሱስ ክርስቶስ መነሻ መሆኑ ጥሩ ነው። በእንደዚህ ነው የወሰኑበት ማለት ነው። የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ ስለሆነ በይህ ዕለት ዕለተ ቀመር ተብሎ ተሰይሞ እንዲሆን ተደረገ። ከራስ አስተሳሰብ ጋራ ከራስ አስተሳሰብ ጋር የመጣ ነው እንጂ በእርግጥ ቅድም ገልጬዋለሁ፣ ለእመተ አኪ አንተ እስመተ አኪ ዘመን ነው። ሰው ዘመን ክፉ የምትሆነው እኛ ክፉ አስተሳሰብና ጠማማ ትውልድ ጠማማ ስራ ስንጀምር ነው። በእርግጥ ስንጀምር ከአዳም ዕፀ በለስ የበላበት እለት አሁን ያ ክፉ ዝቀን ነው ለአዳም
እንደዚህ ይመጣብኛል ብሎ አልጠበቀም። አሁንም እኛም ላይ የሚገጥመን እንደዚሁ ነው። ህጉን ካልጠበቅን ያች ዕለት ለትኪት ሆነ። ቅዱስ ያሬድ ምን አለ? አቡነ ዘበሰማያት ትምጻእ መንግስትከ ስራይ ለነ ኩሎ አበሳነ ኢታበአነ ውስተ መንሱት እግዚኦ አድህነነ እምለትኪት እለትኪት ወባልሃነም ኩሉ መንሱት። አዎ የመከራ የክፉ ቀን ይባላል። እኔ ግን እንደዚህ አላስብም። ክፉ ቀን እንዲሆን የምናደርገው እኛ ነን ነው። አሁን ኖህ ያሁላ ጥፋት ከመምጣቱ በፊት እንዲነግር ንስሐ እንዲገቡ መልእክት ደርሶታል። ሎጥ በሎጥ ባነው ሰዶምና ገሞራ በሎጥ አማካይነት በአብርሃም አማካይነት 5 ህዝብ እስከሚቀር ድረስ 10 ቢሆኑ 40 ቢሆኑ ትምርልኛለህ 20 ቢሆኑ ተብሎ ያሁላ ተጠይቋል። ያ ጠፍቶ እኮ ነው። ያ እግዚአብሔር ሰው እንዲጠፋ አይፈልግም። ይህችንም እናመጣት የመከራዋን ሰዓትም እናመጣት እኛ ነን ነው እኔ የምለው። አሁን ከፊት እንደተማር ነው ዳዊት የኦሪዮ ሚስት እንትን ያለበት በስጋ ፍላጎቱ ያለበት አሁን ክፉ ቀን ነው። ህገ ወንጌሉ ብሉይ ኪዳንም አዲስ ኪዳንም አይፈቅድም ከሰው ሚስት አትሂድ ነው የሚለው። አሁን ንጉሰ ነገስት ልበ አምላክ ነው፣ ንጉሰ እስራኤል ነው። ያቺ ዕለት ለዳዊት ዕለት ትኪት ነበረች። ከቀድሞ ኖህ ማይ አይጠፋ ይሄ ዘመን ነው። አሁን ዕለት አይደለም ዘመን ነው። እነ ሰዶምና ገሞራ የጠፉበት አዳም ቅድም እንዳነሳ ነው። ያቺ ጸበለስ የበላባት ዕለት ትኪት ነች። ዘመናትም እንደዚሁ ክፉ ዘመናት አሉ። ጌታ የተሰቀለበት አሁን ዕለት አርብ ዕለት ትኪት ነች። አምላክን ያህል በዚያ ዕለት ፀሐይ ጨልሟል፣ ጨረቃ ደም ሆኗል። አሁን እነሱ ያን ሁላ ድርጊት ያሳዩት ክፉ ቀን እንደሆነ ነው የሚገልጹት እነሱ። ለእኛ ግን ጥሩ ነው የሆነልን። እሱ በመከራይ ሲውል ለእኛ ድህነት ሆኖልናል። ዕለቶች አሉ እዚህ ላይ አሁን ከዶክተር ሮዳስ መጽሐፍት አንዳንድ ያገኘኋቸው ናቸው። 1545 ዓመተ ምህረት ላይ ፀሐይ ጨለመች። አሁን ያለፈው ፀሐይ ግርዶሽ እንደተባለው ሳይሆን ሙልጭ ብሎ የጨለመበት ማለት ነው። በዚያን ጊዜ አጼ ገላውዲዮስ ተገለዋል ይላል። ያው እንግዲህ ዕለት ትኪት የሚባለውንና ዘመነ መንሱት የሚለውን እንደ አጋጣሚ እኔ የማምነው በእርግጥ አሁን እንደነገርኩህ ሰው ክፉ ሲሆን ነው ዘመን ክፉ የሚሆነው ነው። ሰው ኃጢአተኛ ካልሆነ ከእግዚአብሔር ካልተጣላ ህጉን ከጠበቀ እነዚህ ዘመኖች ሊያልፉለት ይችላሉ። እግዚአብሔር ሊያስቀራቸው ይችላል። ነነዌን ስላየው ነው ይህን የምናገረው። ነነዌ ልጠፋ ነበር። ትንቢት ማስፈጸሚያ እየሆን ነው እንጂ የተነገረው ትንቢት የመጣው መዓት መቅሰፍት ሊመለስ ይችላል ነው የኔ አስተሳሰብ። ዕለት ትኪት የሚባል ነገር የለም የምለው ግን አሁን እዚህ አንዳንድ ተመራማሪዎች ከጻፏቸው ላይ 1792 ላይ እንደዚሁ 17 ያለ አጼ በብካፋ የሞቱበት ዘመን ነው። እንደዚሁ ፀሐይ ጨልሟል ይላል። 1672 ላይ መጋቢት 24 ጻድቁ ዮሐንስ የሞቱበት የተገደሉበት ዘመነ መሳፍንት ላይ ተክለ ጊዮርጊስ የሞቱበት 1792። በሌላ በኩል ከ600 ዓመት በኋላ የሚመጣ የፀሐይ ግርዶሽ አለ። እሪና መዓልቱና ሌሊቱ አንድ አይነት ነው የሚሆነው። በዚህ ጊዜ አቀድ የሚባል ኮከብ ይወጣል። እሱ በወጣ ጊዜ መዓልቱም ሌሊቱም ጨለማ ይሆናል ነው የሚለው። መዓልቱም ሌሊቱም ጨለማ ይሆናል። በዚህ ዕለት የመከራ ቀን ነው፣ ከባድ የመከራ ቀን ይሆናል የሚል ተመራማሪዎች አስቀምጠዋል። እንግዲህ እነሱ በራሳቸው በዚሁ በቀመሩ ባቡሻሃሩ ነው እንግዲህ ሌላ ነገር የላቸውም እኮ። ባቡሻሃሩ ተመራምረው እነዚህን የፀሐይ ግርዶች የሚሆኑባቸውን ቀኖች አይተው ይሄ ከሆነ ደግሞ ከልምድ አንጻር ማለት ነው። ሰው የሚማራው ከልምድ አይደል? አሁን እኮ እኛ ዝም ብለን እዚህ መጽሐፍ ከምናገላብጠው ትላልቅ ሽማግሌ 70-80 ዓመት የሆነው ሽማግሌ አምተ ብትጠይቅ ከዚህ የበለጠ ብዙ ይነግርሃል። በእድሜ የበዛ በዘመኑ በእድሜ የገጠመው ነገር ራሱ ትምህርት ነው። ይሄ መጽሐፍ ተጽፎ ተቀምጧል እንጂ እኛ አልደረስንባቸውም። ከብሉይ ኪዳን ጀምረን ስናነብ ግን በዚህ ጊዜ እንዲኮነ በዚህ ጊዜ እኮ እንዲኮነ ሲል ልምድ ነው ይሄ ራሱ። አዎ ለእኛ ከነበረው ልምድ የወደፊቱ እንዲማር ነው፣ ትውልዱ እንዲማር ነው። እና ዕለት ትኪት ዘመነ መንሱት የሚባሉ ሰው የክርስቶስን ሕግ ስላልፈጸመና ሕጉን ስላልጠበቀ መሳሪያ አስቀምጧል። እግዚአብሔር ነፋሳትን አስቀምጧል። ማይ አይህ እንግዲህ ነፋስ ጥቅመ ሰናዖርና ጥፍቷል አይደል እንዴ? ያ በዘፍጥረት ሕንፃ የገነቡ እሱ አንድ ነው። ማያትን አስቀምጧል። ይሄ ፍልውሃ የነዚህን የኖህን ልጆች ያጠፋው እንደገና እሳትን አጥፍቷል። የሰዶምን ህዝብ ያጠፋ መሬትን አስቀምጧል። እነዚያ እናጥናለን ብለው በሙሴ ጊዜ የገቡ ማናቸው? የሌዊ ዘሮች ነን ብለው የገቡ እነዚያ ሁሉ እግዚአብሔር አራቱም የእሱ መሳሪያዎች ናቸው። እሳትም፣ ነፋስም፣ ውሃም መሬትም መሳሪያዎቹ ናቸው። የሰው ልጅ ህጉን ካልጠበቀ
መሳሪያዎቹን ይለቃቸዋል። ያው ለጥፋት የተዘጋጁ ስለሆነ ያጠፋሉ። አሁን በደግ ሲመጡ ያጠቅመናል፣ እግዚአብሔር ደግሞ ለቁጣ ሲልካቸውም ያጠፋሉ። ሁለት ነው ስራቸው። እሳት አሁን ቀርበ ስትሞቀው ይሞቀሃል፣ ተደፋፍረ እጅን ካስገባህበት ግን ያቃጥልሃል። እና ክፉ ዘመን የሚባል እንደኔ አስተሳሰብ የሰው አስተሳሰብ አልቀየር ሲል ነው፣ ንስሐ አልገባ ሲል ነው የሚል ነው እንጂ አሉ ክፉ ዘመናት፣ ክፉ እለት፣ ክፉ ዘመናት የሚባሉ አሉ። አሁን እንደገለጽ ናቸው ማለት ነው። ከአዳም ጀምሮ ጸበለስ ከበላበት፣ የኖህ ጥፋት ከመጣበት፣ የሰዶምና ገሞራ ጥፋት ከመጣበት፣ እነ ዳዊት የማይገባ ስራ ከሰሩበት፣ ኤልያስ 3 ዓመት ዝናም ለዘር ጠል ለመከር ከከለከለበት፣ ያም ለነዋሪዎቹ መከራ የመከራ ዘመን ነው። ክርስቶስ የተሰቀለበት እለት፣ አሁን ፀሐይና ጨረቃ የጨለሙበት ለእኛ ድህነት ቢሆንም አሉ ዘመናቶች የሚባሉ አሉ። አባባል አይደለም ግን የሰው ልጅ ህጉን ስላልጠበቀ ነው ነው እኔ የምለው። የሰው ልጅንና እግዚአብሔርን የሚያለያዩ ነገሮች አሉ። በይበልጥ እግዚአብሔር እኛ የቅርብ ተጠሪዎች ስለሆን በካህናት ይቆጣል። ኤሊ ወደ ሳሙኤል ጋር ሄደን እንደው የተወሰነ ነገር ብንዳብስ የኤሊ ልጆች ምን እያደረጉ ነበር? ይሄ ሁሉም ህዝብ፣ ሁሉም ክርስቲያን ሁሉ በመጽሐፍ ቅዱስ የሚያነበው ነው። የሚያደርጉት ምግባር፣ የሚያሳዩት ስነ ምግባር፣ የሚያደርጉት ድርጊት ከእግዚአብሔር ኢኮነ ምክርክሙ ከመ ምክሬ፣ ምክራችሁ ከኔ ምክር ጋር አልሄደም፣ ስራችሁም ከኔ ጋር አልሄደም ብሏል። እግዚአብሔር ይቆጣል። በይበልጥ በቤቱ አሁን ግራኝ አህመድ የመጣበት እነ ወዲት ጉዲት ሁሉ የመጡበት እንደው ታሪክ ምን አስመዘዘን እዚህ ሚዲያ ላይ እንጂ የፈለገ ሰው የኤሊ ልጆች የማይገባ ስራ በሚያስቀድሱት ቅዳሴ ባይኖርም መስዋዕት በሚያቀርቡት ለጊዜው ክርስቶስ የመጨረሻው መስዋዕት የድነት መስዋዕት ክርስቶስ ቢሆንም የንስሐ መስዋዕት አለ። ድሮ ላም በግ ዘመበደ ቅዳሴ ማርያም ላይ አኮ ዘመበደ መበግ ሀርጌው ላይም ለአቅመ ሔዋን ያልደረሱ ለአልቃ አዳም ያልደረሱ ጠቦቶች ጥንፋ ጥፍራቸው ያልዘረዘረ ጠጉራቸው ያላረረ ጠጉራቸው ያልከረከረ እየተፈለጉ መስዋዕት ይቀርባሉ። ይህንን ከእግዚአብሔር ጋር ለመገናኘት እና ንስሐን ለማስወረድ ነው፣ ከእግዚአብሔር ለመታረቅ ነው። ለስጋ ማለት ነው፣ ለስጋ ለነፍስ አይሆንም። የነፍስ ድነትማ በክርስቶስ ደም ነው፣ በእሱ መስዋዕትነት ነው የተፈጸመው። ይህን ሊያደርጉ ቤተ እግዚአብሔሩን ቤተ መቅደሱ ምኩራቡን ለመሳለም ጸሎት ለማድረስ ያው ጸሎታቸው እንግዲህ የዛን ጊዜ ኦሪት ዘፍጥረትን እንደዚሁ ያሉት ህጎች እሱ የጻፋቸው በዘጸአት የተጻፉ ህጉ እነዚያን ነው እንደ ጸሎት የሚጠቀሙባቸው። ግን ያው ለእግዚአብሔርስ መሄድ እነዚህ ጸሎት የድሮ ጸሎቶች ናቸው። እነዚህን ለመጸለይ ሲመጡ የኤሊ ልጆች ሌላ ስራ ጀመሩ። አሁን እዚህ ውስጥ አይነገርም። እግዚአብሔር ተቆጣ፣ ተዋለ፣ ምከር አለ። ለኤሊም ነገረው እኮ ልጆችን አስተካክል፣ ቤተ መቅደሱን አበላሽተውታል አለ። አልሆነም። ታዲያ ማን ላይ ፈረደ? እግዚአብሔር ራሱ ላይ እኮ ነው የፈረደው። እግዚአብሔር ሲቆጣ መጀመሪያ በራሱ ነው የሚጀምረው። ታቦተ ጽዮን ተማረከች። በኤሎህላያን ከተማ ከነ ዳጎን ከነ አጵሎን ከጣዖታቱ ስር የጣዖታቱ መንበር እኮ ነው ያደረጓት። እስራኤላውያን በበደሉ የኤሊ ልጆች በበደሉ ታቦተ ጽዮን ምን አደረገች? አንዳንድ ጊዜ እግዚአብሔር በቤቱ ነው የሚፈርደው፣ በራሱ ላይ ነው። እዛ ምኩራብ ይሄዱ አይደል? ያን ሻጭና ለዋጭ ይሄ ምድረ ነጋዴ ፈሪሳዊ ሁሉ በጅራፍ እያባረረ እስመ ቅንዓተ ቤተ ከበላኒ ቤቴን የሌባ የወንበዴ መቀመጫ አደረጋችሁት ብሎ። አሁን ቢመጣ ኖሮ ሰው ይገኛሉ እዚህ ቤተ መቅደስ ውስጥ? ያን ጅራፍ ይዞት ቢመጣ እንደው በዛ በላይኛውስ በ4 ኪሎ በዚህስ በእኛ በአጥቢያ ቤተ ክርስቲያን አንድ የሚቆም እሱ ፊት ይገኛል? ምንድን ነው እየሰራን ያለ ነው? ታዲያ ይሄ ጥፋት እንደው እንደ ታቦተ ጽዮን ታቦታቶቹ ላይ አልፈረደባቸውም እንጂ ሀገሪቱማ ምን ተው የሚል ጠፋ እኮ። ኢሳያስን አልተቆጣውም እንዴ? ሁሉም አንገቱን ቀበረ፣ ወገኔ ህዝብ እስራኤልን ወደ ማን ላክ? ተው የሚል ጠፋ። እና አቡነ ጴጥሮስ መስዋዕትነት የቀረቡት እኮ ተው ይሄ ጥሩ አይደለም ስላሉ እኮ ነው በስንት መድፍና መትረየስ ተደብድበው የሞቱት። እንዲህ የሚል ካህን ጠፋ፣ እንዲህ የሚል አባት ጠፋ። ስለዚህ ያንሳል እንዴ? እኮ ያውም እያነሰ ነው። አንድ አባት ዝቋላ ሄጄ ነበር የዛሬ አመት ላይ እና ቁጭ ብለን ስንጨዋወት የኔ ቢጤ የመጣና እግዚአብሔርም እንደው አልፈርድ አለ። ይሄ ሁላ ቁጣ ይሄ ሁላ ደም እየፈሰሰ
እንደው እግዚአብሔርም ታገሰ። ተው ልጄ ተው ልጄ ተው ተው እንዲህ አትበል፣ እግዚአብሔር መሐሪ ይቅር ባይ ነው። ልቆጣ ካለማ ከኛ ቤት ነው የሚጀምረው፣ ከኛ ከጀመረስ እንዴት እንሆናለን አሉኛ ሽማግሌ። እና ችግሩ ይሄ ነው፣ ችግሩ ይሄ ነው። እኛ ብንስተካከል ኖሮ ኢትዮጵያ የእመቤታችን ያስራት ሀገር ነች። እሱም በስደቱ ጊዜ መጥቶባታል። ጣና ላይ ጻና በደመና እኮ ነው ጣና። ከዛ በፊት ስሙ ምን እንደሆነ አናቅም። ጣና የተባለው ጻና በደመና 3 ዓመት ከ3 ወር ካለፈ በኋላ በደመና ይዟት ሄዷል። ተአምራት ያዩ ሲርባቸው የሚበሉት ሲታመሙ የሚድኑት በእመቤታችን በልጇ ተአምር ሲጠቀሙ የነበሩት የቃሏን ትምህርት የሚሰሙት በለመዱበት ሲመጡ የለችም። አሬ የሰደችብን ያቺ ድንግል ያቺ አምላክና ሲሉ ጻና በደመና ይዟት ሄደ ልጇ በደመና ጭኖ ሲባል ነው ጣና የተባለው። ኢትዮጵያ የእመቤታችን አስራት ሀገር ነች። እኛም ቢያልን እኮ አሁን እኮ ጥሩ አይደለም። ምን አናገረን? ጥሩ አይደለም። ያ ነው ችግሩ። እኛ ስላልተመለስን ቤቱ ስላልተስተካከለ ነው እንጂ እግዚአብሔር ቤቱን ያስተካክልልን። አባቶችንም እንደነ አቡነ ጴጥሮስ እንደ አባቶቻቸው እንደነ ቅዱስ ጴጥሮስ ወጳውሎስ ትክክለኛውን ሃይማኖት እንዲመሩ የሚያጠፋውንም ተው ደጎ የሰራውን ደግሞ ጥሩ ሰርተሃል ብለው እንዲመክሩ አይናፋርነታቸውን እንዲተዉ። እንግዲህ የቄስ አፋሩ የአህያ ውሩ ምን ያደርጋል ተብሏል። ካህን አፋር መሆን የለበትም። አዎ እስከ መስዋዕትነት ድረስ እውነቱን ተናግሮ እመሸበት ማደር አይደለ እንዴ? ምን የሚያስፈራ ነገር አለ? እኛ መቼም ሐዋርያት ብለዋል። ንናይን ነግሮን እንዘብጥ አይደለ እንዴ? ይሄ ጥሩ አይደለም ልጄ፣ የሚያጠፋ ሰው ካለ ሄዶ ነግሮ እምቢ ካለ እንግዲህ እግዚአብሔር ይፈርድበታል። የእኛን ድርሻ አልተወጣንም። ስለዚህ ነው እለት እለት 2016 ይሻላል ሲባል እየባሰ 2015 ይባላል ይሻላል ሲባል እየባሰ 2014 ይሻላል ሲባል ያየሆነ 2012 11 አሁን ይሄ ከ2010 እንዳልከው ከዛ ጀምሮ መከራ ነው፣ ሞት ነው በየቦታው። አሁን ትላንት የ7 ዓመት ህጻን ልጅ እንደዚያ እያየህ ነው። አሁን ይሄ እንደው እንደ ኖህ ዘመን እንደ ሰዶምና ገሞራ ዘመን ጥፋት አያመጣም እንዴ? አዲስ አበባ እኮ ያለችው ፍል ውሃ ላይ ነው። ከ4 ኪሎ ከጥጉ ጀምሮ አጠቃላይ ይሄ ቃሊቲ አጠቃላይ ፍል ውሃ ነው። እነዚያን ቢለቃቸው እኮ ይቺ ከተማ የለችም። አው ተው ንስሐ እንግባ። ሱባኤማ አባቶች አሁን ቢያስለምዱ ሁልጊዜ በ3 ቀን ሱባኤ አይደለም እንዴ? ያን ጊዜ ሲኖዶስ ተከፋፍሎ ስንት መከራ እየታየ ህዝቡ ቢያለቅስ ቢያዝን አይደለም እንዴ? አባቶችን ጥፋታችን ነው ብሎ አመኑ። ከዚህም ያለው ተቀበላቸው። ይኸው ሰላም እስካሁን አለን። ስምህን ላብያዝ እንደዚያ ቢለቀስ ምናኑ ቢያለቅስ እኮ ይህ መከራ ይቆምልናል። እኔ መቼም የተጣላ ሁሉ ታርቆ አብሮ መብላት መጠጣት የለመደው ጎረቤቱ እንደ ድሮ በጉርብትናው ቋንቋ ሳይለየው ብሔር ሳይለየው ነገር ሳይለየው አንተ የዚህ ነህ። በቤተ ክርስቲያን እኮ ተቸግረናል ወንድሜ። አንድ ሰው ተቀጥሮ ሲመጣ ገና ቤተ መቅደስ ሳይገባ የየት ሀገር ሰው ነው? በቤተ መቅደሱ በምናገለግልበት እንዲህ ያለ በሽታ መጥቶብናል እኮ። መኖር እኮ መጸለይ እኮ አልቻልንም። ጸሎቱን እየጸለልነው ወጸሎቴን ይገባ ውስተ ህጽኔ፣ የምንጸልየው ጸሎት ተመልሶ ጫማችን ላይ እየወደቀ ነው ያለው። ስራ ሊሰራ አልቻለም። ለምን? ንጹህ አይደለንም። አሁን በሚቀጥለው ዘመን 2017 የተጣላ ታርቆ የተለያየ አንድ ሆኖ ቅዱስ ዮሐንስ እንዳለው ጎባጣው ሁሉ ተስተካክሎ ቀንቶ ሁሉም ሰላም ሆኖ ቤተ ክርስቲያን እንደ ድሮ ልጆቿን በአንድ ላይ አቅፋ ድሮ ሰንበቴ ይጠጣ ነበር። ያዳር ሰንበቴ በክፍለ ሀገሩ ማህበር የእመቤታችን የቅዱስ ሚካኤል የቅዱስ ገብርኤል ነገድ የለ ብሔር የለ ተሳስቀው ልልል እያሉ ያንን ጽዋ ማህበሩን ይዘው እንደው አፈ ታሪክ ይሁን እንጃ እንጂ አላቅም። ጌታም እኮ ጽዋ ማህበሩ ቁጭ ብሎ አንድ ቀን አብሮ ነበር ይባላል እኮ። ይሄ አንድነት እኮ ነው። ናሁ ሰናይ ወናሁ አዳም ሰው በይሄለው አሃው ህውረ እኮ ነው። ሰው በአንድነት ቢያመልከው እግዚአብሔር ይወዳል፣ ደስ ይለዋል። እሱ የማይወደው የአመፀኞችን የወንጀለኞችን የነፍሰ ገዳዮችን ማህበር እንጂ እንዴ ለእግዚአብሔር በጎ ስራ የሚሰሩ ሐዋርያትም ማህበር ነበራቸው እኮ። ማህበረ ሐዋርያት የሚባል ነገር የለም እንዴ? አዎ። የአንድነታችን እንዲመለስልን 2017 የሰላም የፍቅር ዘመን እንዲሆን እመኛለሁኝ። የሚሆነው ደግሞ ስንጾም ስንጸልይ ነው። አሁን ይሄ ጳጉሜን ሱባኤ ይያዛል። 5ቷ ቀን አባቶች ይጸልያሉ። ለምንድን ነው? ወደፊት 2017 መጪው መልካም ዘመን እንዲሆንላቸው እግዚአብሔር የነበረውን ኃጢአት የነበረውን በደል የነበረውን ስህተት እንዳያመጣው መልሶ ሰው ሰላም እንዲሆን። ሰው ሰላም ከሆነ አገርም ሰላም ትለዋለች። ችግር የምንፈጥረው እኛ ነን። እኛ ስንጣላ እኛ ስንጋጭ አገሯም አሁን ኢትዮጵያ ምድሪቱ ነች እየተዋጋች ያለችው፣ ምድሪቱ ነች ደም እያፈሰሰች ያለችው። ምን ያደረገች እሷ? ቤተ ክርስቲያንስ ምን ያደረገች? ይኸው ህንጻው ቆሟል። ታቦተ ህጉም መንበሩ ላይ ና ይላለ
እዚህ ዘረኝነት እየሰበክን ሙስና እየተበላ አንድ ሰው እየተሸጠ አሁን የይሁዳን ስራ እየደገም ነው እኮ ነው። ለምን እንደባበቃለን? እኔ ነገ የሚመጣውን ባላውቅም እንዲህ ያለ ስራ አይሰራም። ይሁዳ ጌታውን ስለሸጠ አይደለም? እንዲያውም ቤተክርስቲያን እየተሸጠች አይደለም እንዴ? ይሄ ይቅር አባቶች ተው በሏቸው፣ ተቆጧቸው። ምን ያደርጋል እንዴ? ገንዘብ እኮ ይዘግቡ ወያምሩ ዘያስተ ገንዘብ ቢሰበሰብ እኮ እንዴ ለመንግስተ ሰማያት እኮ ዋጋ አይሆንም። ገንዘብ ሲመጸወት ቤተክርስቲያን ሲሰራበት እንጂ እኪስ ይዘው ስለ ተቀመጥክ እንደ በዓለ መቅሱት ወይ በልዖ ለሥጋክሙ ብእልክሙኒ ነቅዘ ወዝገቱኒ ከውን ስማ ያዕቆብ ጽፎታል እኮ ወይ ከውን ስማ ሌክሙ ነገ እኛ እስከ ቆባችን ድረስ ሙልጭ አድርጎ የሚበላን እሳቱ። መቼም ያቺ በክርስቶስ ፊት መቆም አይቀር። እዚህ ምን ብንሆን ነገስት ብንሆን በዚያ ብንሆን ስልጣን ቢኖር እኔ ድጓ ያቋቋም መምህር ነኝ። አቋቋም መምህርነት የና ድጓ መምህርነት አያወጣኝም። ስራ ነው የሚያወጣ። እይምህሮ ለነዳይ ወያፍሮ ለበዓላይ ድሀ ስለሆነ እዛ ደጅ ሳልጾመ ጦሮ ጣርብ እየጠረገ እየበላ የሰጡትን ቡሌ ድሀ ስለሆንኩ ያጸድቅ አይቻልም፣ አያጸድቅም። እይምህሮ ለነዳይ ነው፣ ለድሀ ያዝንለትም። ስራ ነው የሚያወጣው። ወያፍሮ ባለጸጋም ስለሆነ ያፍረው። ስለዚህ መስተካከል ነው። ይበቃል፣ ይበቃል። በድለናል፣ ይበቃናል። ከዚህ በኋላ ተመልሰን ካህንነታችንን አርአያችንን አክብረን ቤተ መቅደስ ሲገባ ሻሽ ጠመጥ፣ ውጭ ሲወጣ በኮት በጃኬት፣ እዚህ ስንሰብክ ካባ ቀሚስ አድርገን እንሰብካለን። ልክ ከግቢው ሳንወጣ ወርሳ ውስጥ አድርገን ጃኬትና ሱፍ ለብሰን የት እንደምናመሽ አይታወቅም። አዎ ይሄ መስተካከል አለበት። ይሄ ካልሆነ 2017 በጎ ነገር ሆኖ አይመጣም። ይሄ ይስተካከል። ትውልደ ኢትዮጵያውያን ከአባቶቼ ጳጳሳት፣ ሊቃነ ጳጳሳት፣ እንደዚሁም ሊቃውንተ ቤተ ክርስቲያን የብሉይም ሐዲሱም የዜማውም ባለሙያዎች በኢትዮጵያ ያሉ ኢትዮጵያ ያፈራቻቸው በውጭም ዓለማት ያሉ ሁሉም የዓለም ፍጥረት የሰው ፍጥረት የሰው ልጅ ሁሉ እግዚአብሔር በዚህ በሚቀጥለው ዓመት ለኢትዮጵያውያን ቢሆንም የዘመን መለወጫነቱ ዞሮ እግዚአብሔር ዘመናትን የሚቀይር አምላክ ስለሆነ እንደ በጎ ነገር ያሰማን እግዚአብሔር ይህን መልካም ዘመን ቀጣይ ዘመን መልካም ዘመን ያድርግልን። የሰው ልጅ ወደ ልቡ ይመለስ። የኔ አሁን ትልቅ ሀሳቤ አሁን ከሰውነት አይምሮ ከሰውነት አስተሳሰብ ተለይተን ፈርዖን ዛፍ አየና በህልሙ ያ ዛፍ ተቆርጦ በምድር ላይ ሲበሰብስ አየ በህልሙ። ዳንኤልን ተርጉምልኝ አለው። ይህን ያየው እግዚአብሔርን የእግዚአብሔርን መንግስት የእግዚአብሔርን ስልጣን ትንሽ ናቃረገ። እሱ ያለውን ኃይል ያለው አምባገነንነት ያለውን የመንግስቱ ስፋት የቤተ መንግስቱ ጽላት አየና ሲል ምንድነው ያለው ነቢዩ ዳንኤል ሲተረጉመው፣ ይህ ዛፍ ተቆርጦ ትልቅ ዛፍ ነበረ፣ ሰባት ዘመናት አሳለፈ። ያም ከምድር በታች ስሩ በሰበሰ ጠልም ወረደበት። ይሄ ያየው ትልቁ ዛፍ አንተ ነህ አለው። እንዲህ ያለ ካህን ነው የሚያስፈልገው። አሁን የማይፈራ አንተ ነህ። እግዚአብሔርም ደግሞ አንዳንድ ጊዜ አሁን እየሰማኝ ነው። እሱ መቼም ከኛ አይለይም አይደል? እንደዚህ ራእይ ቢያሳይ እንደው ለነገስታቱ፣ ለጳጳሳቱ፣ ለምእመናኑ፣ ለካህናቱ ቢያሳይ አሳይ። እግዚአብሔር ግድ የለም አንዳንዴ ህልም አሳያቸው፣ እንደዚህ እያረክ ራእይ ግለጽላቸው። ፈጣሪ እየሰማኝ ነው አይደል? ከዚህ በኋላ ምንድን ነው አለው። አንተ ነህ አለው። ዛፉ ተቆርጧል። አንተ ከስልጣን ትወርዳለህ። ሰባት ዘመናት አርፈውበታል። ስሩ ጠል ወርዶበታል፣ ረስርሷል። አንተም አርአያነትህን ቀይረህ ከአርአያ ብእሲ ወደ አርአያ አራዊት በአራዊት መልክ ተቀይረህ ሰባት ዘመናት እንደ አራዊት እንደ ሪያ ሳር ትግጣለህ አሉ። እግዚአብሔር ማድረግ ይችላል። ከጭቃ አይደለ እንዲህ ፈጠረን? ማይከለክለዋል። አንድ ሸክላ ሰሪ ቅጥቅጥ አድርጋ መልሳ እንደገና ገንቦ ያደረገችውን እንስራ ብታደርገው ማይከለክላታል እንዴ? ይክሉኑ ልህክቱ ዲበላሃኩ እኮ ነው። ሸክላ ሰሪ የፈለገውን ማድረግ ይችላል። እግዚአብሔርም ለእኛ ሸክላዎቹ ነን፣ እንደፈለገ ማድረግ ይችላል። አውሬ ማድረግ ይችላል። አሁን አንዱን አንስቶ አዎ አውሬ ያደረገው እነዚያ እመቤታችንን ሊያባርሩ የመጡ አንድ ኮቲባ የምትባል ባሪያ ጌታችንን ታቀፋ መሬት ስጥለው ሊራዱ ጎረቤት መጡ። ጮጣ እንደ እንጀራ አደረጋቸው እኮ መቀየር እኮ ይችላል። ወዲያ የገዛ ውሾቻቸው እያባረሩ ወደ ገደል። አሁን ይሄ ሳይንስ ሰው ዝንጀሮ ነው ይላል። አይደለም፣ ዝንጀሮ አይደለም፣ ሰው ነው። ዝንጀሮም በራሱ አርያ ተፈጥሯል፣ ሰውም በራሱ አርያ ተፈጥሯል። ኃጢያ ከሰራ ግን ሰው ዝንጀሮ ይሆናል እንጂ ዝንጀሮ ሆኖ አልተፈጠረም። ሰው ሰው ነው፣ ዝንጀሮም ዝንጀሮ ነው። የእግዚአብሔርን ሕግ ካልጠበቅን አመፀኞች ከሆን ግን ዝንጀሮ ያደርገናል። ምን ችግር አለበት? ፈርዖንን ሪያ አድርጎት የለን
ሰባት ዘመን ሳሩን ሲግጥ ኖርዋል። አሁን እንደ ፈርዖን ተቀይረን በእንስሳ ባህሪ ነው ያለነው። አውሪ ሆነናል። ከአውሬነታችን እንመለስ። እንዴት ሰው የሰባት ዓመት ህፃን ልጅ እንደዚህ ያደርጋል? አራራዊት ይሻላሉ። እኔ ያየሁት አንድ ቦታ የሰማሁት ነገር አለ። አንዱ አውሬ ትንሽ ህፃን ግልገል አግኝታ እያጠባች ማለት ነው አሳድጋለች። አሁን ትንሽ ህፃን ዝም ብሎ የተወለደ ቢያገኙ እኮ ጅብ ራሱ እኮ አይበላም። የበግ ጨቅላ ትንሽ እየቢያገኝ አይነካም። እነሱ እኮ ግዛን አላቸው እኮ ያስባሉ እኮ። ለምንድን ነው እኛ ከአውሬ የምንብሰው? ወኮነ ሰብሰ እንዘ ከውሩ ወቱ እያይመረ ወኮነ ከመ እንስሳ ዘአልቦ ልቦ ተመሰሉ። ሰው ክብሩ እንዳለው ክቡር እንደሆነ በአርአያ ስላሴ የተፈጠረ መስዋዕት የተከፈለለት ለክርስቶስ ስጋና ደም የተቆረሰ በመስቀል ላይ መስዋዕት የተከፈለለት ክቡር እንደሆነ እያወቀ ግን እንደ እንስሳ ሆነን ነው። ከእንስሳም ባስን ከልብኔ አምር ቤተ እግዚኦ ዋድግን ይምቅማሆ። ከልብ የቤቱን ቤት የጌታውን ቤት ያውቃል፣ ይጠብቃል። ጠላት እንዳይመጣ መጣል ይላል፣ ይናገራል። ዋድግን ይምቅማሆ አህያ እንኳን ባቅሙ እየተያዘ ሲወለድ ላህምና አድግ እንኳን እዚያ ሞሙቀውታል እኮ እሱም መሰማሪያውን ያውቃል። ሰው ግን ከነዚህ እኮ ባሰ። ውሻ የሚጠብቀውን ቤት ውሻ የሚያከብረውን የጌታ ቤት እኛ እያፈረስ ነው እኮ ነው። የጌታችንን ቤት እኮ ነው አሁን እያፈረስ ነው ያለን። ይሄ ቤተ መቅደስ የማን ነው? ቤት የጌታችን ቤት አይደለም? የእሱ ደም የፈሰሰበት እኮ ነው። ይህን እኮ ነው እንመለስ፣ እንመለስ። መልእክት ይሄ ነው፣ እንመለስ። በቃ ይበለን እግዚአብሔር። የሰላም የፍቅር ዘመን ያርግልን። በዓለም ሁሉ ያለ ፍጥረት በደስታ በፍቅር በሰላም ተሳስቦ ተዋዶ ሃይማኖቱን ያም የዛ ሃይማኖታዊ መባባል መነቃቀፍ የለብንም። ይሄ በነ ጳውሎስ ስብከት ጊዜ ነበረ። አንተ አይሁዳዊ ነህ፣ አንተ አረማዊ ነህ፣ ይሄ አይጠቅመንም። ቅዱስ ጳውሎስ ብሏል፣ አልቦ አይሁዳዊ ወአልቦ አረማዊ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ። እሱ ለመሆኑ አሁን አንተ ኃጥእ ነህ፣ አንተ ጴንጤ ነህ፣ አንተ ካቶሊክ ነህ፣ አንተ አልተጠመክም፣ አንተ ተጠምቀሃል ብሎ ለይቶ ፀሐይ አወጣ፣ ለይቶ ጨረቃ አወጣ፣ ዝናብስ ለይቶ ለኦርቶዶክስ ብሎ አውርዷል። ሁሉንም በራሱ እያስተዳደረ ነው። ወይ ፈድዮ ለኩሉ ከመ ምግባሩ። እሱ የሚቀጣበት ቦታ አለው። መገቢያችን እሱ፣ ፈጣሪያችን እሱ። እሱ ያልሰለቸንን፣ እሱ ያልተቆጣንን እኛ ለምንድን ነው እርስ በርሳችን እዚህ የምንነቃቀፈው? ሁሉ በመሰለው ይኑር። ከተመለሰ መምከር ነው፣ አልመለስም ካለ በመሰለው ይኑር። እግዚአብሔር በራሱ ዋጋ የሚሰጥበትና የሚፈርድበት ቦታ አለው። ስለዚህ ወደ ልባችን እንመለስ፣ ከአውሬነት እንመለስ። ዘመኑን መልካም ዘመን ያድርግልን ነው ምኞቴ።